ሰላም እንደምናችሁ እንኳን በሰላም ወደ ዳጊ ቲች በሰላም መጣችሁ። ዛሬም እንደተለመደው ለእናንተ ይጠቅማል ያልኩትን አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ማሳያችሁ ነገር ኦንላይንም ወይም ኢንተርኔትን በመጠቀም እንዴት ገንዘብ መስራት እንደምንችል ለማሳያችሁ። ይሄኛው ማሳያችሁ እናንተ ምን የምታደርጉት ነገር የለም፣ አንዴ ገብታችሁ የሆነች ነገር ማስተካከል ብቻ ነው እና ይሄኛውን ካስተካከላችሁ በኋላ ብራችሁን መስራት ትችላላችሁ። ከሰራችሁ በኋላ ብራችሁን ማውጣት ትችላላችሁ ማለት ነው። እና ይሄኛውን የምንጠቀመው ዌብሳይቱን የምታገኙት ይሄኛውን ዌብሳይት የምንሰራበትን ዌብሳይት የምታገኙት ምንድነው እዚህ ዲስክሪፕሽን ስር ሊንክ አስቀምጬላችኋለሁ። ሊንኩ እንደዚህ አይነት ነው። ወደዚህኛው ሊንክ ትገባላችሁ ማለት ነው። ይሄኛው ሊንክ ሄዳችሁ ከዲስክሪፕሽን ስር ያለውን ሊንክ ሄዳችሁ ስነኩት ወደዚህ አይነት ፔጅ ይወስዳችኋል እና እዚህ ጋር እንደምታዩት ሰከንድ ይቆጥራል። ይሄኛው ሰከንድ እስከ 10 ሰከንድ ከቆጠረ በኋላ ምንድነው እዚህ ጋር ወደ ታች ወረድ ሲል እዚህ ጋር ጌት ሂር ሊንክ ብትላለች። እሷ ግን እዚህ ጋር እንደምታዩት ብለር ሆናለች። ይሄኛውን ለማስከፈት ምንድነው እኛው ሰብስክራይብ ቻናል የምትለውን እሷን አንዴ ክሊክ ታደርጋላችሁ እና ይሄኛውን ክሊክ አደረጋችሁ በኋላ ወደ እኔ ዩትዩብ ቻናል ይወስዳችኋል ማለት ነው። እዚህ ጋር እንደምታዩት ወደ ዳጊ ቲች ዩትዩብ ቻናል ይወስዳችኋል። በዚህ አጋጣሚ ለዳጊ ቲች ዩትዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ እና ይሄኛው ምንድነው ቤሏን ኦን በማድረግ እኔ ቪዲዮ በመለቀበት ጊዜ ዩትዩብ ኖቲፊኬሽን እንዲልክላችሁ በዚህ አጋጣሚ እንደዚህ ማድረግ ትችላላችሁ። ብዙ ቪዲዮዎችን ሰርቼላችኋለሁ። እናንተም ይሄኛውን ገብታችሁ ማየት ትችላላችሁ ማለት ነው። እና እዚህ ጋር ምንድነው ሰብስክራይብ ካላደረጋችሁ ሰብስክራይብ ሚለውን ተነካላችሁ ያኛውን ሊንክ ለማግኘት ማለት ነው። እዚህ ጋር ለእናንተ እንደዚህ ሊሆንባችሁ ይችላል። እቺን ሄዳችሁ ሰብስክራይብ በማድረግ እቺኛውንም ኦል ታደርጋላችሁ ማለት ነው። እና ይሄኛው ካደረጋችሁ በኋላ እዚህ ጋር ወደ መጀመሪያው ወደ ፔጅ ትመለሳላችሁ። እዚህ ጋር እንደምታዩት ጌት ዩር ሊንክ የምትለው አሁን ተከፍታለች። እሷን አንዴ ክሊክ እናደርጋለን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ዩር ሊንክ ኢዝ ሬዲ ይላል። ጌት ዩር ሊንክ የምትለውን እሷን ሄደን አንዴ እነካለን ማለት ነው። እና ይሄኛውን ከነካችሁ በኋላ ወደዚህ ያመጣችኋል ማለት ነው። እና ይሄኛው ዌብሳይቱ ይሄን ይመስላል። እዚህ ጋር እንዴት አድርጋችሁ ብር እንደምትሰሩ ሁሉ ነገር በአንድ ላይ ሁሉ ነገር ከመጀመሪያ ጀምሮ ያለው ነገር ሁሉ ነገሮችን አሳያችኋለሁ። እናንተ የሚጠብቅባችሁ ይሄኛው ቪዲዮ ከመጀመሪያው እስከ መጨረሻ መከታተል ነው ማለት ነው። እና እንደምታዩት እናንተ እዚህ ጋር ሬጂስተር ነው የምትለው እሷን ክሊክ ታደርጉና ሬጂስተር ታደርጋላችሁ ማለት ነው። እኔ ለአሁኑ ሬጂስተር ስላደረግኩ ሎጊን ነው የማደርገው። እዚህ ጋር እናንተ ኢሜይላችሁን ታስገባላችሁ። እዚህ ጋር እንዳስገባው እቺኛውን ፓስወርድ ታስገቡና እዚህ ጋር ደግሞ ካፕቻ ታስገባላችሁ። እሱን አንዴ ላሳያችሁ። እቺኛውን ይራችሁ አንዴ ክሊክ ታደርጋላችሁ። እዚህ ጋር እኔ ክሊክ እንዳደረኩት እና እዚህ ጋር ከዚህ ከላይ ካለው እዚህ ጋር ከሚመጣላችሁ ፒክቸር ጋር ተመሳሳይን ፒክቸር ምረጡ ይላችኋል ማለት ነው። እናንተ ይሄኛውን ትመርጣላችሁ። እሱንም ቆይ ላሳያችሁ። እና እዚህ ጋር ከዚህ ፒክቸር ጋር ተመሳሳይ ያለውን ትመርጣላችሁ። ለምሳሌ እዚህ ጋር እንምረጥና ይሄኛውን ከመረጣችሁ በኋላ እዚህ ጋር ወረድ ብላችሁ እንደምትሉት ቬሪፋይ የምትላለች እሷን አንዴ ክሊክ ታደርጋላችሁ። እንደምታዩት እዚህ ጋር የቬሪፊኬሽን ምልክት ራይት ያደርግላችኋል ማለት ነው። እናንተ በዚህ እንደዚህ መግባት ትችላላችሁ። እኔ ግን ሬጂስተር ስላደረኩ ሎጊን አድርጋለሁ። እዚህ ጋር ባንድ አካውንት ሬጂስተር ዝም ብላችሁ በምታደርጉ ጊዜ ከእንትኑ ባን ሊያደርጋችሁ ይችላል እንደዚህ። ስለዛ ምንድነው ባንድ አካውንት ምንድነው አንዴ ከከፈታችሁ በኋላ ከዚህ በኋላ ሎጊን ያላችሁ መጠቀም ነው ማለት ነው። እና እዚህ ጋር እኔ ሎጊን የሚለውን ነካና ወደ አካውንቴ ይገባለሁ ማለት ነው። እና እዚህ አካውንቴ ላይ ከገባው በኋላ እዚህ ጋር እንደምታዩት የዌብሳይቱ ይሄን ይመስላል። በጣም አሪፍ ዌብሳይት ነው፣ የሚከፍልም ዌብሳይት ነው። እና እዚህ ጋር እናንተ የምታደርጉትን ነገር እዚህ ጋር ማሳያችሁ ነገር ምንድነው ብር ለማግኘት እዚህ ጋር እንደምታዩት ምንድነው የተለያዩ አይነቶች ከረንሲ ያሉ የቢትኮይን የተለያዩ ሊትኮይን እና ቲአርኤክስ እና ዶግኮይን ነው የሚባሉ እንደሱም አይነቶች ብዙ እንትኖች አሉ። ከነዚህ ውስጥ ምንድነው እናንተ መምረጥ የምትፈልጉትን እዚህ ጋር ምንድነው እዚህ ጋር ፊት ለፊት ተደርድሮላችኋል። ከነዚህ ትመርጣላችሁ ማለት ነው። ስለ ዌብሳይቱ ግን ትንሽ ነገር ስነግራችሁ ይሄኛው ዌብሳይት የሚያደርገው ምንድነው ማይኒንግ ነው። እዚህ ጋር እንደምታዩት እዚህ ጋር ማይኒንግ ዲፖዚት ምናምን የሚሉ ነገሮች አሉ። እኔ ማሳያችሁ የማይኒንጉን ነው ማሳያችሁ። እዚህ ጋር ምንድነው ማይን ነው የሚያደርግላችሁ። እናንተ አንዴ የሆነች ነገር ታስተካክላላችሁ። እሱን ካስተካክላችሁ በኋላ ማይን ያደርግላችኋል ማለት ነው። ለምሳሌ እዚህ ጋር ከዚህ በፊት የመረጥኩት ምንድነው እቺ ላይት ኮይን የምትባለውን እሷን የመረጥኳት። እናንተ ጋር ሲመጣ ምንድነው እንደዚህ ነው። ሁሉም ወደ ሳይጀምር ነው ማለት ነው። እዚህ ጋር እንዳለው እንደሌሎቹ እንደዚህ ነው። እናንተ ጋር እኔ ጋር እንዳለው እንዳው የምታደርጉት ነገር ምንድነው እኔ ለምሳሌ ላይት ኮይን ከመረጥኩኝ እቺኛው ላይት ኮይን ምንድነው እስከ መጨረሻ
እንደዚህ ጎስታታለሁ ማለት ነው እስከመጨረሻ ድረስ እንደዚህ አመጣትና ይሄኛውን ካመጣው በኋላ እዚህ ጋር ሴቭ የምትለውን ነገር በፍጹም መርሳት የለባችሁም እዚህ ጋር እቺኛውን ሴቭ ካላረጋችሁ እዚህ ጋር ሪፍሬሽ ስታደርጉት ምንም በቃ ሳይሰራላችሁ ከዜሮ ነው የሚጀምረው ማለት ነው ስለዚህ እቺኛውን ካረጋችሁ በኋላ እዚህ ጋር ሴቭ ምትምልክታለች እሷን አንዴ ክሊክ ታደርጋላችሁ እና እዚህ ጋር እንደዚህ ይመለስላችኋል ከታች እዚህ ጋር ወረድ ስትሉ እዚህ ጋር እንደምታዩት ይሄው እየቆጠረላችሁ ነው ማለት ነው ላይት ኮናችሁ ይቆጠርላችኋል እና ይሄኛውን እንዴት ነው ዊዝድሮል ማድረግ ምንችለው የሚለውን ደግሞ ወደሱ ጋር ስንመጣ እዚህ ጋር ዊዝድሮል ለማድረግ ምንድነው እዚህ ጋር ዊዝድሮል ምትላለች እሷን አንዴ ክሊክ ታደርጋላችሁ ማለት ነው እዚህ ጋር ምንድነው ሚኒመም ዊዝድሮል ትንሹን ብር በቃ ትንሹን ማውጣት የምትችሉት እዚህ ጋር 0.025 ነው ማለት ነው በላይትኮይን በሌሎች ሊላይ ይችላል እና እናንተ እዚህ ጋር ስደርሱ ምንድነው ዊዝድሮል ማድረግ ትችላላችሁ ማለት ነው እዚህ ጋር ይሄው ምንም እስካሁን የሰራነው ነገር የለም ትንሽ ነገር ነው ያስተካከለው ብራችን ግን እዚህ ጋር የሰራነው የሚገኘው በአሁን ሰዓት አንድ ላይትኮይን ወደ 9000 አካባቢ ነው በኢትዮጵያ እና 0.02 ማለት እስከ 200 አካባቢ ብር ነው አሁን ባለንበት ማለት ነው እና ይሄኛው ምንድነው እዚህ ጋር 0.025 ደርሱ ብራችሁ ማውጣት ትችላላችሁ እኔም እዚህ ጋር 0.025 በደረስኩበት ሰዓት ፕሩፉን አሳያችኋለሁ ማለት ነው እንዴት አድርገን ዊዝድሮል ማድረግ እንደምትችሉ ሙሉ ቪዲዮን ሰራላችኋለሁ በዚህ ምንድነው ይሄኛው ዌብሳይት ተጠቅማችሁ ብር መስራት ትችላላችሁ ማለት ነው እና ለዛሬ ያሳያችሁ ቪዲዮ ይሄን ይመስል ነበር ቪዲዮ ከተመቻችሁ ላይክ እና እንዲሁም አስተያየት ካላችሁ የተለያዩ ነገር ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ በሌላ ጊዜ የምለቃቸው ቪዲዮ እንዲደርሳችሁ ሰብስክራይብ በማድረግ እና የኖቲፊኬሽን ምልክቷን ኦን በማድረግ መከታተል ትችላላችሁ ለዛሬ ያሳያችሁ ቪዲዮ ይሄን ይመስል ነበር በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቻው